ስድስታችሁም ራሳችሁ ነው እጅ ሰጣችሁ ነው ወደ እዚህ ስትመጡ እንዴት ነው የመጣችሁ በግር ነው ወይስ በመኪና ነው ከሞያል ተነሳችሁ በመኪና ቀጥታ መንገድ ላይ አልተጠየቃችሁ ኬላ ምናምን የለም አይሱስ ነው አመታችሁ የዛኑ ቀን ነው ለፖሊስ እጅ ሰጣችሁ ወይ አራኮ ጠፋ ያው መፍትሄ ምንም የለም ያው ሶስት ወር ታስራችሁ ከሶስት ከታሰራችሁ ገንዘብ ከሆነ 10,000 ነው ቤት ወሰነባችሁ የኬንያ ሺሊንግ